የተከበራችሁ ውድ ኢትዮጵያውያን ወገኖቼ ሁሉ ከሁሉም በፊት ኢትዮጵያውያን እንዲህ ለፍቅር ለይቅርታ ለአንድነት ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ እየተሰማኝ ነው። እናም ለወትሮው የንግግሬን ማሳረጊያ ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀደልኝና ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክ። ገና ኃላፊነት ከተረከብን መንፈቅ ሳይሞላን ፊት ለፊታችን እንደ ተራራ የተቆለለውን ግርዶሽ ሳንገፍ ፊት ለፊታችሁ ቆመን ምስጋና ለመቀበል የሚያስችል አቅም አላደረጀንም። ነገር ግን ጥላቻ አክስሮናል አግድሎናል፣ ፍቅር ግን ያተርፋል ያሻግራል ብላችሁ በተስፋ ተሞልታችሁ በምስጋና ጀምራችኋልና በፍቅርና በአንድነት ጀምሮ መጨረስ የተሳነው ስለሌለ የዛሬው የፍቅርና የምስጋና ቀን መድረስ ከሚገባን ማማ የሚያደርሰን የመጀመሪያው ጡብ መቀመጡን ያሳያል። የዛሬዋን ቀን እንድናይ የዛሬዋን ቀን ያላዩ እንድንኖር ሲሉ የሞቱ እንድንከበር ሲሉ የተዋረዱ እንድንፈታ ሲሉ የታሰሩ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም። ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ ይህቺ የሰማንያ ውብ ውብ ጌጦች ውህድ ኢትዮጵያ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። መሪ ግን ያለ ሕዝብ ፍቅር ባዳ ነው። መሪ ግን ያለ ሕዝብ አንድነት ባዶ ነው። አዎ መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያዋ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው።
በመሆኑም እርስ በርስ ያለ መመዘኛ የተዋደዳችሁ እለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦችን እንዳመሰገናችኋቸው ይቆጠራል። ሌብነትን እንብኝ አሻፈረኝ አላችሁለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተክተን ለሀገራችን መስራት የጀመርንለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ እህቶች በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል። ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ ፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሐሳብ አምጡ፣ ባለሙያዎች አዳዲስ አሰራሮችን አመላክቱ፣ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ። ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ። ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም
እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዥነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋዋ እያንዳንዷ የሥራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩሁለት። ሀገራችንን ከወደድን በየትኛውም የአገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራን ገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና ኢትዮጵያ የድህነት ክንብናቧን አውልቃ እንድትጥል ቢተባበሩ ተራራ ሊልሉ የሚችሉ የልጆቿ ፈርጣማ ክንዶች ከተሸበቡበትና የስንፍና ግርዶች ተላቀው ቀን ከሌት ሊተጉ ይገባል። ኢትዮጵያ የአፍሪካ የሰላም ማማ እንድትሆን ከጎረቤቶቿ ጋር ያላትን ግንኙነት በፍቅርና በመተሳሰብ እንዲሁም አብሮ በማደግ መርህ ላይ የተመሰረተ ልታደርግ ይገባል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷ ምት የምትንቀሳቀስ፣ በራሷ ኮርታ የኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት። ይህ ሁሉ ሀብታችን ታሪካችንና ኩራታችን ግን ነጻነትን፣ ፍትህን፣ ዴሞክራሲን፣ በኢኮኖሚ መበልጸግን ለማብቃት ካልቻለ ኩራት እንጂ እራት ሊሆነን አይችልም። ነፃ የሆነች ሀገር መገንባትና ነፃ የሆነ ህዝብ መገንባት ይለያያል። በነፃ ሀገር ነፃ ህዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው? አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ የኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ አንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር? በመጨረሻም አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ።
እሾሁን ከጽጌረዳው እንነጥል። አይት በበላ ዳዋ ይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየለቱ አንዘንጋ። በዚህ አጋጣሚ ይህ ዛሬ ከህዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የህዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ህዝብ ተቀብሎናል ብለን የሚያኮራን ሳይሆን ለበለጠ ትጋት ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ መበመጨ ጥልቅ ስሜት ልገልጽላችሁ ወዳለሁ። እያንዳንዷን ደቂቃ እያንዳንዷን ሰዓት በታማኝነትና በፍቅር ከልብነት ጸርተን ከዘር ጸርተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ ወዳለሁ። ማሳረጊያውን አረፍት ነገር ከመናገሬ በፊት ውድ እህቶቼና ወንድሞቼን የምለምናችሁ ላለፈው 100 ዓመት ጥላቻ ቀልዶብናል፣ ጥላቻ ሸብቦናል። ለኔ ብቻ ሆዳምነት ግለኝነት ጎርቶናል። የተወደዳችሁ ወገኖቼ ሆይ ይህንን ሁሉ በደል ይህንን ሁሉ ችግር ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን። እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንደሚወደውና ይቅርታ እንዳደረገለት ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ። አንድ ላይ እጃችሁን እስኪ እናመሰግናለን። ክቡር ጠቅላይ ሚኒስትር እናመሰግናለን። ይህ የመደመር ቀን እንዲህ ደማቅ እንዲሆን ላበረከታችሁት ሁሉ